ሜዲካል ስኩል ይያልን ፓራስቶሎጂ መታስተምረን በጣም የዋህ የሆነች አስተማሪ ነበረች። ሞኛ አይደለም ያልኩት የዋህ ነው ያልኩት። እና አንድ ደግሞ በድሜው ትንሽ ከኛ ከፍ ያለ አስተምሮ የገባ ሌላ ተማሪ አንድ ጊዜ ፈተና ወደቀና በጣም ተናዶ ሄዶ እንዴት ትጥኛለሽ ይሄንን ፈተና ምናምን ሲላት ምንም የዋህ ስለሆነች ማለት ነው ዊ ወደክ እንዴ ማነው ስማህ አለች አልነግርም ስሙን ነገራት ዊ እኔ እንኳን ልጥልህ እኮ ስምህን አማላቀው ራስን የወደቀው አለችው ማይንድ ዩ ይሄ ሰው ኤ ቢያገኝ ኖሮ እንዴት ኤ ትሰጪኛለሽ ምን አይነት ጥሩ ሰው ነሽ ብሎ ይሄዳል እንዴ